ይገልጥልናል። እግዚአብሔር ምንነቱ ክገልጸልና እዩ። ማንም ሰው ማደግ ቢፈልግ ከአብ እንድሕር ድሌት ሓልይዎ እግዚአብሔር ለማሳደግ ሁሉ ጊዜ ዝግጁ ነው። እግዚአብሔር ንኽዕብዮ ኩሉ ሻዕ ድልዩ። ማንም ሰብ ይኹን ለማሳደግ ንኽዕብዮ ፈቃደኛ ስለኾነ ፈቃደኛ ስለዝኾነ መነሳት የኛ መጨረሻ ድርሻችን ነው። በዚህ ፈቃዱ ከዓ ክንጎይን ክንትንስእን ናትና ግደይ። እግዚአብሔር ሊከሰስ አይችልም። እግዚአብሔር ከኽሰስ ኣይክእል። ምክንያቱም ኣቅርቦትን ካቀረበል በኋላ እቲ ዘድሌካ ምስ ኣቕረበ እንዴት ኣርገ ትከሶዋለህ? ከመይ ጌርካ ኢኻ ክትከሶ? ሁሉ እንዳለ ኾኖ ቢሆንም ግን እግዚአብሔር ለምን ኣይረዳኝም? ፀገማት ከም ዘለዉ ኮይኖም ሲ እግዚአብሔር ስለምንታይ ዘይረዳኣኒ ክንብል ንኽእል ኢና። እንዴ ከክርስቶስ በስተቀር እንዴት ይርዳ? ብዘይ ክርስቶስ ሲ እግዚአብሔር ከም ጌሩ ክረዳኣካ ይኽእል እዩ። እንዴ ኣንድ እውነት እኮ ነው ያለው። ሓደ ሓቂ እኮ እዩ ዘለው። እሱ ረዳሃለሁ ብሎ ሲያወራ ንሱ ክረዳኣካ ኢሉ ምዝዛረብ ከልቡ ሆኖ ነው የሚናገረው። ካብ ልቡ ኮይኑ ይዝዛረብ። በህይወት ዘመን ኣብ ህይወት ዘመንካ እንዳታጣ ብሎ ከይትስእን ምእንታን ራሱን ኣሳልፎ ሰተ ንነፍሱ ኣሕሊፉ ሂብካ እዩ። ራሱን ላንተ ከሰጠክ በኋላ ንዓኻ ምስ ሓበካ ዋጋ ከፊ ያለው ዋጋ ከፊለየ አንተ እንደወደድክ ከዚህ በኋላ መንቀሳቀስ ትችላለህ አለ። ብድሕሪኡ ንስኻ ከምትፍታውካ ክትንቀሳቀስ ትኽእል ኢኻ ኢልካ። ኣንቀሳቀስም ማለት ኣይንቀሳቀስን እየ ማለት ያንተ ድርሻ ነው። ናትካ ጊደ እዩ። እንቀሳቀሳለሁ ማለት ክንቀሳቀሰ ማለት ያንተ ድርሻ ነው። ናትካ ጊደ እዩ። ማንም ሰው አይታገለህም። ማንም ሰው አይገድደካኒ። ለምን አይታገለህም? ስለምንታይ እዚያ ይገድደካ? ወይም ማንም አይጥልህም? ማንም ክድርቤካ አይክእልኒ። ለምን አይጥልህም? ስለምንታይ እዚያ ይድርቤካ? ምክንያቱም አንድ እውነት አለ። እቲ ምክንያት ከዓ ሓደ ሓቀ ኣሎ እዩ። እሱ ንሱ ዋጋ ከፍሎ ዋጋ ከፊሉ ራሱን ሰጥቶ ንነፍሱ አሕሊፉ ይብካ ከዚህ የበለጠ ዋጋ የለም ብሏል። ካብዚ ዝዓብሲ ዋጋ የለን ይል። አንተ መልካም ሰው ስለሆንክ አይደለም። ንስኻ ሰን ስለዝኾንካ አይኮንካ። ወይም አንተ በጎ ነገር ስላለህም አይደለም። ሰናይ ነገር ስለዘለካ እውን አይኮንካ። እንዲሁ ወደደ ብኸምኡ ፈቲካ። ደግሜ ላለሁ፣ እንዲሁ ወደደ ብኸምኡ ፈቲካ። ከወደደ ካፈትወካ እስከ ሞት ድረስ የሄደ ፍቅር ነው። ስጋ ሞት ዝበጽሐ ፍቅሪ። ያውም ጠላት ነክ ከማን ጸላኢ ክንስኻ። ይሄ ማለት እዚ ማለት ገና ጠላቶች ሳለን ነው ያለው መጽሐፍ ቅዱስ። ገና ጸላቱ ከለና ይዝብል መጽሐፍ። ጠላት ጸላኢ አይ ዶንት ኖ እንዴት እንደምታስብ አላውቅም። ከመይ ጌርካ እምትሓስብ አይፈልጥ ነው። ጠላት አንተን ወዶ ሲሞትልህ ጸላኢ ኻሲ ትጸልኦ ሰብሲ ስለኻ ኢሉ ሞይቱ ሲ ክብጆርካን ከሎ ራእዩ እንዴት ሊሆን ይችላል? ከመይ ጌሪኡ ክኸውን ዝኽእል? ሊሆን ኣይችልም። በሰው ጭንቅላት ብናይ ሰብ ኣተሓሳስባ ክኸውን ዘይክእል ነገር እዩ። በተኣምር ኣይሆንም። ብተኣምር ኣይከውን። ለምን ኣይሆንም? ስለምንታይ ዘይከውን? ምክንያቱ አንድ ነው። እቲ ምክንያት ሓደ እዩ። የሰው ህይወት ናይ ሰብ ህይወት ከለመደው ውጭ የሆነ የኣምላክ ህይወት ነው። ካብቲ ልሙድ ወፃኢ ዝኾነ ናይ ኣምላኽ ህይወት እዩ። ይሄ ማለት እዚ ማለት አጋፔ ላቭ ይባላል። እዚ ከዓ እቲ አጋፔ እንብሎ ፍቅሪ ያለ ምክንያት የሆነ ህይወት፣ ብዘይ ምክንያት ዝኾነ ህይወት። ያለ ምክንያት፣ ብዘይ ምክንያት፣ ምንም ምክንያት የለውም። ምንም ምክንያት የለውም። አንተን የሚወድበት አንዳች ምክንያት የለውም። ንስኻ ክትፍትወሉ እትኽእል፣ ንዓኻ ክፈትዎ ዝኽእለሉ ሓደ ምክንያት የብሉ። አንድም ምክንያት ከሌለው ሓደ ምክንያት ካብዘይ ሃለወ ለምን መረጠ? ስለምንታይ ሓሪርካ? ለምን ባንተ ውስጥ መታየት ፈለገ? ስለምንታይ ኣባኻ ክግሃድ ፈት? ያውም በሚጠላው ሰው። ከማን? ብዝፀልኦ ሰብ። ጠላት በሆነው በእግዚአብሔር ላይ ጸላኢ ብዝኾንካዮ ኣብ ልዕሊ እግዚአብሔር። አንድ ነገር ተረዱ፣ ሓደ ነገር ተረዱ። ዘፍጥረት መጽሓፍን ስታነብ፣ ዘፍጥረት መጽሓፍ ክተነብብን ከለኻ የሰው ህይወት ናይ ሰብ ህይወት የመጨረሻ ደረጃ እንደደረሰ ወቅ ናይ መወዳእታ ደረጃ ከምዝበፅሐ ፍለጥ። ያስደነግጣል። የሰንብድ እዩ። እግዚአብሔር ያልጠበቀው አይነት ህይወት፣ እግዚአብሔር ዘይተጸበየው አይነት ህይወት። እንዲህ የሚል ቃል አለ፣ ከምዚ ዝብል ቃል አለ። ቁጥር አንድ ጀምረን ብናነብ በጣም መልካም ነው። ዘፍጥረት ምዕራፍ ስድስት ዘፍጥረት ምዕራፍ ሽዱሽተ ካብ ፍቅድ ሓደ እስከ ነንብቦ። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። ከምዚ ከዓ ሆነ ደቂ ሰባት ኣብ ምድሪ ክበዝሑ ምስ ጀመሩ ሲ ደቂ ኣንስትዮ
ነዓታቶም ኮልዱ ጀመሩ ይበል። የእግዚአብሔር ልጆችም የሰውን ሴት ልጆች መካሞች እንደሆኑ አዩ። ደቀ አምላክ ንደቅ አንስትዮ ሰብ ጽቡቅ ሙሃነን ራእይ። ይሄ የእግዚአብሔር ልጆች የሚለው እዚ ደቀ አምላክ ዝብል ኢዮብ 35 ላይ ሄዳችሁ ብታነቡ ምድር የተፈጠረችው ለእግዚአብሔር ልጆች ነበረ። ምድርስ ተፈጥረት ንደቅ አምላክ የምንለው ምክንያቱም ለኢዮብ ሲናገረው እንደዚህ አለው። ኢዮብ ክዛረብ ከሎ ከምዚ ይልዎ ምድርን በፈጠረ ጊዜ አንተ የት ነበርክ አለው። ምድር ክፍጠርን ከሎ ንስኻ አበይ ነርካ። የእግዚአብሔር ልጆች እልል እያሉ ሲዘምሩ ስለ ምድር ምን አንተ የት ነበርክ አለው። ብዛዕባ ምድር ደቀ አምላክ እልል ክብሉን ከሎ አበይ ነርካ ይልዎ አልነበርክም አለ። አይነበርካን ይልዎ ልክ እንደዛ እሷን ያዛትና አሁን ወደ ማስተምረው ኢዮብ 38 ላይ ሶሪ አብ ኢዮብ 38 ተንይዚ ከዛ በኋላ መልካሞች እንደሆኑ አዩ። ሰናይ ጽቡቃት ሙሃነን ራእይ ከመረጧቸው ሁሉ ሚስቶችን ለራሳቸው ወሰዱ። ካፕተን ዘሐሬ ወንካ ሰበይት ሆኖም ናዓታቶም ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም አለ። መንፈሴ አብሰብ ንዘላለም አይከነብርን ይለው። ይሄ እኮ የእግዚአብሔር አቋም ነው። በክ በደም ተመልከት እዚ መትከል እግዚአብሔር ይኔሩ የእግዚአብሔር አቋም ነግዚአብሔር መትከል። እግዚአብሔር ራሱ ጠላ ሰውን እግዚአብሔር ንሰብ ጸለው ምክንያቱም መንፈሴ በሱ ላይ አይኖርም ካለ መንፈሴ አብልዕሊ አይገብርኔ ካበለ ምክንያቱም እት ምክንያት እርሱ ስጋ ነውና አለ። ንሱ ስጋ ይሞ ዘመኖቹ 120 ዓመት ይሆናሉ አለ። ጊዜው ሃ እድሜታቱ ሃ 120 ዓመት ከሆነ ይሉ በደም ተመልከት ጽቡቅ ጌርካለ። ከዛ በፊት ደግሞ ቅድሚኡ ዘፍጥረት ምዕራፍ 2 ላይ አብ ዘፍጥረት ምዕራፍ 2 ይሄንን ዛፍ የበላ አለ ነዘዖም ፍረዝ በላ አይሉ በበላ ቀን ይሞታል አለ። አብቲ ትበልዑሉ ማልቲ ሞት ክትሞት ይሆም ይሉ ማለት መንፈስ ከህይወቱ ላይ ይወጣል ማለት ነው። እት መንፈስ ካብትሰብ ከወጽ ከሐድገ ሰው ከእግዚአብሔር መንፈስ ከወጣ ሰብ ከመንፈስ አምላክ እንድሕር ይሄው ምን አይነት ሰው እንደሚሆን እዚህ ጋር ቁጥር 4 እንመልከት። እንደ አይነት ሰብ ከምዝኸውን አፍቅድ 4 እስከነረ በቁጥር 5 ሶሪ እና በሆነ ወደ ቁጥር 4 እንላለ ካፍቅድ 5 እስከነጀምር ሽዑን መልስ እግዚአብሔርን የሰው ክፋት በምድር ላይ እንደበዛ ተመልከታው። እግዚአብሔር ክፋት ሰብ አምድር ኸምዝ በዝሐ በምድር ላይ የሰው ክፋት በዛ ተመልከት። ክፋት ሰብ አምድር በዝሐ ይሉ ምክንያቱም መንፈሱ የሌለበት ሰው ክፉ ነው በቃ አለቀ። እት መንፈስ አምላክ ዘይብሉ ሰብ ክፉ ይሉ በምድር ላይ እንደበዛ የልቡ ማሳብ ተመልከቱ። የልቡ ሐሳብ ልቡሃ ምኞቱን ድሌታቱን ሁሉ ጊዜ ፈጽሞ ክፉ እንደሆነ የፈጽሞ ደጋስብም አው ክፋ ሙሃኑ ረአ ይብለና ፈጽሞ ምን ማለት ነው ብራዘር? እንታይ ማለት ይሐወል በረምበረ ተረዱ በጌታ ጽቡቅ ጌርኩን ተረዱኒ አፋ ሰው ፈጽሞ በመድር ላይ ክፉ እንደሆነ አየ። ሰብ አምድሪ ክፋ ሙሃኑ እግዚአብሔር ረአ እንዲህ ይላውራክ ከምዚህ ለኽዛረ መክብብ መጽሐፍ አብ መክብብ መጽሐፍ በጣም የሚያስደነግጥ ቃል ታነባለ። በጣም ዘገርም ቃል ተንብባው እንዲህም የሚል ቃል ነው። ከምዚህ ዝብልት ቃል የሰው ልብ ሰብ ከሰይጣን የከፋ እንደሆነ ይናገራል። ልብ ሰብ ሲካፍ ሰይጣን ከምዝኸፍ ይዛረ ምናልክ እንታይልካ አማርኛችን የሴት ልክ ከክፉ ይብሳላል ከሲኦል ይብሳላል። ልብ ሰብሲ ካብ ሲኦል ይኸፍእ ይሉ የሴት ልብ ነው ያለው። ናይ ጓለኒ ሴቲ ልባ ካብ ሲኦል ይኸፍእ ይሉ ይሄ ማለት ወደ እንግሊዝኛው ስትለውጣው የሰው ስለሚለው ሰው ብለን እኔ ሴት ብቻ ለምን ይሆን ጓለኒ ሴቲ ጥራይ ዝምልከት ከይኮነ አብ ናይ እንግሊሽ ሰብ ስለዝብሎ ንሁሉ ሰብ ዝምልከት ከሲኦል ይከፋል ካፕሲዮን ይከፈ ይብሎ ምን ማለት እንደሆነ ታቃለን። ትርጉሙ ይሄ እት ትርጉሙ እንታይ መሆኑ ተፈልደው ትርጉሙ እኮ እት ትርጉ የሰይጣን የመጨረሻው የኃይሉ ጥጉ የሚቃጠለው ሲኦል ውስጥ ነው። እት ዝኸር እት ናይ ሰይጣን ሲ ፍጻሜ ወይ ከአት ናይ ሞት ዳታ እንታሽሙ ሲ አፕሲዮሊ ማለት የክፋቱ ጥግ ሲኦል ድረስ ነው።
أجئنا يتخف عسي سقاب سيول يدرد كل بالانس كفية سيول نو لسيطان كفات نكفات سيطان سي نعوز معراري وسي سيولي نقرقن يسو لب لبسو كم كسوي كفار وي كاب سيولي خف زقرن